ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም ይጠቅማል ይበጃል ያልኩትን መልእክት ወደናንተ ይዤ መጥቻለሁ። ነብይ ሶፎንያስ ሞላልኝ በፌስቡክ ገጹ ላይ ሕይወት አዙሪት ናት በሚል ያስተላለፈውን ቆንጆ መልእክት ወደናንተ ይዣለሁ። አብራችሁኝ ሁኑ። ሕይወት አዙሪት ናት። ረጅም ርቀት የተጓዝክ ቢመስልህም የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለህ፣ ራቁትህን ወደ መቃብር ትወርዳለህ። በጥርስ አልባው ድድህ እየጋጥክ ትጀምራለህ፣ ጥርሱን ባረገፈው ድድህ እያልጎጠጎጥክ ትጨርሳለህ። የሕይወትን ትግል እየዳህ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ ይመጣብሃል። ሰኞ ማክሰኞ ብለህ ተጉዘህ እንደገና ሰኞ ትላለህ። ሕይወት አዙሪት ናት። መጀመሪያህ መጨረሻህ ነው። የጀመርክበትን አትርሳ፣ መጨረሻህ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ ዕውቀት ብትጨምርም፣ ነግደህ ሀብት ብታገኝም፣ ተሹመህ በሕዝብ ላይ ብትሰለጥንም፣ ክቡረ ክቡራን ሆነህ የወርቅ ካባ ብትለብስም የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ልብ በል። ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። ዕውቀት አላመጣህምና ዕውቀትም ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ልደትህ ከሞትህ በምን ይለያል? ሞትህስ ከልደትህ በምን ይከፋል? ሕይወት መጀመሪያና መጨረሻዋ አንድ ነው። በዚህ የተነሳ ጠቢቡ እንዳለው ሁሉም የከንቱ ከንቱ ነው፣ ከፀሐይ በታች አዲስ ነገር የለም። ልብ በል። የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸተን! ሞት የእውነት መጨረሻ ቢሆን እንዴት በተቆጨን! ርቀህ የሄድክ ቢመስልህም ትልቅ ክብ ሰርተህ ትመለሳለህ፣ እዚህ ትመጣለህ። ዋናው ተግባርህን ግን እስካሁን አልጀመርከውም። ይህንን ጽሑፍ ያገኘሁት ከነብይ ሶፎንያስ ሞላልኝ የፌስቡክ ገጽ ላይ ነው። ጥሩ ምክር ስለሆነም ወደ እናንተ ይዤ መጥቻለሁ። እንግዲህ አንድ ሰው ይማርበታል ብዬም አስባለሁ። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። በሌላ ጊዜ እስከምንገናኝ ቸርን ሰንብት። ተባረኩ።